أرست زينام. የታላቁ ህዳሴ ግድብ አሁን ላይ 91 በመቶ ደርሷል። የመሰረተ ድንጋይ የተቀመጠበት 12ኛ ዓመትም ነገ ይሞላል። የኢትዮጵያ የዲፕሎማሲ ጉዞ ፈተናዎች ቢገጥሙትም በፐብሊክና በዲያስፖራው በኩል ስኬቶች መመዝገባቸውን ተመራማሪዎች ተናገሩ። ከውጭ በወንጀል በመከሰስ የመጀመሪያው የአሜሪካ ፕሬዚዳንት የሆኑት ዶናልድ ትራምፕ ጉዳይ በመጪው ማክሰኞ በኒውዮርክ ፍርድ ቤት መታየት ይጀምራል። ጤና ይስጥልኝ፣ እንደምንላችኋል የተከበራችሁ ተመልካቾቻችን። መጋቢት 23 2015 ዓ.ም ከኢትዮጵያ ቴሌቪዥን ለቀን 7 ሰዓት የተሰናዱ ዜናዎችን ይዘን ቀርበናል። ሜሮን ምትኩ ከተረኛ ስቱዲዮና የስርጭት ባለሙያዎች ጋር በመሆን ዜናውን ወደ እናንተ አደርሳለሁ። አብራችሁን ቆዩ። በቅድሚያም የአዲስ አበባ ከተማ ከንቲባ አዳነች አቤቤ በለሚ ኩራ ክፍለ ከተማ በዝቅተኛ የኑሮ ደረጃ ላይ ለሚገኙ ዜጋዎች የተገነቡ መኖሪያ ቤቶችን አስረከቡ። በዛሬው ዕለት የዕጣ ማውጣትና ማስረከብ ስነ ስርዓት የተከናወነ ሲሆን ከተማ አስተዳደሩ ከ150 በላይ ለሆኑ አቅመ ደካሞች፣ አረጋውያን፣ አካል ጉዳተኞችና ባራዳና ጉለሌ ክፍለ ከተሞች የወንዝ ዳርቻዎችን ለማልማት ለተነሱ 50 አባወራዎች ቤቶችን ማስረከቡን ከንቲባ አዳነች አቤቤ ገልጸዋል። በሌላ በኩል ከንቲባዋ በወንዞች ዳርቻ አካባቢ የሚኖሩ ሰዎች የጎርፍ አደጋ ተጋላጭ በመሆናቸውና በተበከሉ አካባቢዎች መኖር የሚያስከትልባቸውን ችግር ለመፍታት ለዜጎቹ የተሻለና ንጹህ ቤት በመስጠት የአዲስ አበባ ወንዞችን ዳርቻዎች በማልማት ተወዳዳሪና የቱሪስት መዳረሻ ከተማ ለማድረግ እየተሰራ ነው ሲሉም ገልጸዋል። በተጨማሪም እነዚህን ወገኖቻችንን ከወደቁበት አንስተን ቤት እንዲያገኙ ከማድረግ ባሻገር ማዕድ አጋርተናል ብለዋል ከንቲባ አዳነች። በዛሬው መርሃ ግብር ለአቅመ ደካሞች የማዕድ ማጋራትም ተከናውኗል። ዘገባው የባልደረባችን ወንደሰን አፈወርቅ ነው። መንግስት የፖለቲካ ምህዳሩን ለማስፋት የተለያዩ እርምጃዎችን መውሰዱና በዚህም በርካታ ስኬቶች መገኘታቸው ይታወሳል። የፖለቲካ ፓርቲዎችም ይህንን እድል በመጠቀም ሰላማዊ የፖለቲካ ተሳታፊዎችን ከጀመሩ ዓመታት ቢቆጠሩም ከቅርብ ጊዜ ወዲህ ደግሞ የተለያዩ ችግሮች እየገጠማቸው መሆኑ እያነሱ ነው። በዚህ ጉዳይ ላይ አሸናፊ እንዳለ ያዘጋጀው ዘገባ አለ፣ ተከታትለን እንመለስ። የተለያየ ሀሳብና የትግል ስልት እየተከተሉ ለዲሞክራሲ መስፈን በአገር ውስጥም ሆነ በውጭ ይገኙ የነበሩ ግለሰብና ቡድኖች መንግስት የፖለቲካ ምህዳሩን ለማስፋት ያለውን ቁርጠኝነት ባቀረበው ሰላማዊ ጥሪ በማረጋገጡ አማራጩን ተጠቅመዋል። ቃሉን በተግባር የገለጸው መንግስት በፖለቲካ ሀሳቢያቸው ብቻ በስር ላይ ይገኙ የነበሩ ዜጎችን ሲፈታ፣ በባህር ማዶና ጫካ የነበሩ ቡድኖችና ግለሰቦችም ወደ አገራቸው ገብቷል። ለኢትዮጵያ ሀገረ መንግስት ግንባታ ሁሉም የራሱ ሚና ሊወጣ ይገባል ብሎ እንደሚያምን በተደጋጋሚ ያሳወቀው መንግስት እዚህም እዚያም የሚደረጉ ከሰላማዊ አማራጭ ይልቅ ተቃራኒውን መንገድ የመረጡ ሳቢዎች እንደማይበጁ ሲገልጽ ቆይቷል። ሁሉም ባለው አቅም ማጥፋት ስለሚችል ማልማት ነው ችግሩ። ለማጥፋት 10 ክላሽም 100 ታንክም ያለው ደረጃው ይለያይ እንጂ ያጠፋል። ከማጥፋት ለመቆጠብ ውይይት ኢምፖርታንት ስለሆነ ነው። ሁለተኛው በመላ አገሪቱ ሊኖር የሚገባውን የሰላም የመረጋጋት ሁኔታ በውይይት መድረክ እኛ በኃላፊነት የምንመራው እንዲሆን፣ እዚህም እዚያም የሚታዩ ያበጡ ያኮረፉ ነገሮች አንድ የከፈነዱና ህዝቦቻችንን ከጎዱ በኋላ መልሰን እነሱን ለመጠገን ጊዜ ከምናባክን እንዳይፈጠሩ አቨርት ለማድረግ ችግሮችን ለማስቀረት የጋራ ርብርብ ስለሚያስፈልግ መንግስት ምህዳሩን ለማስፋት ያደረገውን ጥረት ተከትሎም የተለያዩ ውይይቶች በፖለቲካ ፓርቲዎች መካከል ሲደረጉ የሰነበቱ ሲሆን ይህም ይካሄድ የነበረው ምርጫ ተጠባቂነት ከፍ ያደረገ ሆኗል። ምርጫውን የማስፈጸም ኃላፊነት የተጣለበት ብሔራዊ ምርጫ ቦርድ ውጤቱን ሲያሳውቅ በብዙሃኑ ዘንድ የምርጫ ውጤት ቅቡልነት ማግኘቱ የተጀመረው መንገድ ተስፋ ሰጪ መሆኑን አመላክቷል። የፌዴሪ ጠቅላይ ሚኒስትር አብይ አህመድ ምርጫው ኢትዮጵያ ለጀመረችው ዴሞክራሲያዊ መንገድ አንድ ማሳያ ሆኖ እንደሚቀርብ አንስተው በቀጣይም ከዚህ የላቁ ስራዎችን መስራት የመንግስት ውጥን መሆኑን ማረጋገጥ ማለታቸውም የሚታወስ ነው። ምንም እንኳ ስድስተኛው ሀገር አቀፍ ምርጫ ከእንከኖች ሁሉ የጸዳና የምኞታችንን ያህል እጅግ የተሳካ ነበር ባይባልም የዘመናት ጥያቄ የነበረውን ዴሞክራሲያዊ ስርዓትን የመትከልና የማጽናት ህልም እውን ለማድረግ አዲስ ምዕራፍ ከፍቷል።
نزي يتجمعرو تسفاسج إنكسكاسيو شتاريا زاري زاري يتلايو كلوشي يغد تماشومون يتنسانون بتليم يه politika ستساسبنا جندا چون سلاماي بونا منغد لما كير ترات بميررغو يه politika partiوشلاي يميرر سوى كبان نانجلت بوان ننياناتي ميت تقسونوال يدرغيت الرماتيا غينزن ترميا كربو مرجا بورد چگرون دي تارم بسطو مغلجا ماساسبو مايزنگام partiوش غوايو چاچون اندادرغو ያደረጉትም የጀመሩትን ጉባኤ ዳር እንዳደርሱ የሚደረግባቸው ወከባ እንግልትና እስር በፍጹም በቦርዱ ተቀባይነት የሌለው ከመሆኑም በላይ በሕግ የተሰጠውን ኃላፊነት እንዳይወጣና መሰረታዊ ስራውን እንዳያከናውን ከፍተኛ ጫና የሚያመጣበት ሆኗል። ይህ ጥፋት በየትኛውም አካል ቢፈጸም በምንም መመዘኛ ተቀባይነት ያለው ድርጊት አይደለም። የተጀመሩ መልካም እርምጃዎችን ማስቀጠልና የተጀመረውን የፖለቲካ ምህዳር አስፍቶ የሚገጥሙን ክፍተቶችን ማስተካከል ኢትዮጵያ ለጀመረችው ስኬታማ ጉዞ አይነተኛ ሚና እንዳለው የሚገልጹ በርካቶች ናቸው። የኢትዮጵያ የዲፕሎማሲ ጉዞ ፈተናዎች ቢገጥሙትም በፐብሊክና በዲያስፖራው በኩል ስኬቶች መመዝገባቸውን ተማራማሪዎች ተናግረዋል። በተለያዩ የሀገሪቱ አካባቢዎች የሚከሰቱ ቀውሶችና የሰሜኑ ጦርነት ላለፉት 5 ዓመታት የኢትዮጵያን ዲፕሎማሲ ተጽዕኖ ውስጥ እንዲገባ አድርገውታል ብለዋል። ይመራደም የአፍሪካ ቀንድ ባለማችን ካሉ ቁልፍ የጂኦ ስትራቴጂ እንቅስቃሴ ከሚዘወርባቸው ቀጣናዎች ትልቁን ትኩረት ይይዛል። በተለይም ደግሞ ቀይ ባህርንና የሜዲትራኒያን ባህርን በማከለ ከመካከለኛው ምስራቅ በስተደቡብ ያለው ቦታ ጥቅማቸውን ለማስከበር በሚሽቀዳደሙ የሃያላኑ ሽኩቻ የሚበረታበት ነው። ታዲያ በዚሁ ቀጣና የምትገኘው ኢትዮጵያ በሃያላኖቹ ተፈላጊ ናት ይላሉ የውጭ ጉዳይ ኢንስቲትዩት ከፍተኛ ተመራማሪው ዶክተር አንተነ ጌታቸው። በታሪክ በባህል ባላት ህዝብ ብዛት ባላት ሂስትሪ ፓን አፍሪካኒዝም ላይ ባላት ሲምቦሊክ አሶሲሽን ደሞ ተእምርታዊ አሪያነት እንዲሁም የአፍሪካ ህብረት መቀመጫ ከመሆኑ አንፃር ትልቅ የዲፕሎማቲ ሀብ የሆነች ሀገር ነች። ባንድም በሌላም በኢኮኖሚም በምንም ያ ነገር ሁሌም መንገራገጭ ውስጥ ቢሆንም ስቲል ግን እና ኢትዮጵያ ውስጥ እነዚህ ሀያላን ሀገራቸው አይናቸውን ያነሳሉ ብሎ ማሰሙኝ ነው። ስለዚህ የመጀመሪያ ኢትዮጵያ ዲፕሎማሲ ተልቁ ስኬት የሚሆነው ምንድነው? ያለንበትን የጂኦ ስትራቴጂክ ቀጠና ማወቅ ነው። ምንድነው ነው ይህን የተረዳውና በ2010 ዓመተ ምህረት ወደ አመራር የመጣው አዲሱ የለውጥ መንግስት ከሁለት አስርት ዓመታት በላይ ያለ ጦርነት ያለ ሰላም ያሳለፈውን የኢትዮጵያና ኤርትራ ግንኙነት በሰላም እንዲቋጭ በማድረግ በኢትዮጵያ ዲፕሎማሲ ጉዞ አይረሴ ስኬትን አስመዝግቧል። በሁለቱ ሀገራት ሰላም መፈጠሩን ተከትሎ አዲሱን የለውጥ አስተዳደር የሚመሩት ጠቅላይ ሚኒስትር አብይ አህመድን ያለም የሰላም ኖቤል ተሸላሚ አድርጓል። ያኔ ታዲያ የኢትዮጵያ ዲፕሎማሲ ጉዞ በጥሩ መንገድ ላይ የሰመረና ተጽዕኖ መፍጠር እንደቻለ ሌላኛው የውጭ ጉዳይ ኢንስቲትዩት ተመራማሪው ታሪኩ አብርሃ ይናገራሉ። በተለይ ወደ መጀመሪያዎቹ ጥቂት ወራት አካባቢ የተሻለ የሆነ እቅና ቅቡልነት የነበረው ነበር። በተለይ በምዕራባውያን እይታ ስናየው አዲሱ የለውጥ ኃይል ለውጥ ያመጣል የሚል ሳቢም ስለነበር በመልካም እይታ ተቀበሉት ነበር። የኢትዮጵያ ያለፉት 5 ዓመታት የዲፕሎማሲ ጉዞ ውጤት ማምጣት እንደቻለ ሁሉ ተጽዕኖ ውስጥ በመውደቅም የፈተናው ጣውረዶችን አሳልፏል ይላሉ ተመራማሪዎቹ። በተለይ በፐብሊክ ዲፕሎማሲና በዲጂታል ዲፕሎማሲ በዲያስፖራም ያሉ ኢትዮጵያን ኢሜጅ ኢትዮጵያን ጥቅም ይጎዳ በአባይዋም ሆነ ከጦርነቱ ጋር በተያያዘ ያሉን ነገር ይሄንን ዲፌንድ ለማድረግ የተሄደበትን ለውጥ አምጥቷል። ያ ማለት ግን ስቲል አሁንም በቂ ስራ ተሰርቷል ማለት አይቻልም። በተለያየ ቦታዎች ቀውሶች ኢትዮጵያ ውስጥ መታየት በጀመሩበት ሰዓት ወዲያውኑ አውቶማቲካሊ የዲፕሎማሲ ገጽታችንም በዛ መንገድ በተወሰነ መንገድ አፌክት እያደረገው እየሸረሸረ የመጣበት ሁኔታ ታይቷል። ደቡብ አፍሪካ ፕሪቶሪያ ስምምነት በኋላ የፌዴራል መንግስትና የህወሓት ያን ስምምነት ካደረጉ በኋላ እንደገና ዲፕሎማሲ ሌላ አይነት መልክ ይዞ በተሻለ መንገድ የመጣበት ሁኔታ መታዘብ ይችላል። ላለፉት 5 ዓመታት የኢትዮጵያ ዲፕሎማሲ ትልቁ ፈተና በሀገር ውስጥ የሚፈጠሩ የእርስ በርስ ችግሮች የሚመነጭ እንደሆነም ዶክተር አንተነ ተናግረዋል። የገባንበት የፖለቲካ ሽኩቻ በተለይ ደግሞ ቀደም ተከተልን የማያቅ የፖለቲካ አካሄድ ሁሌ አጀንዳ መደረ በየቀኑ የሚለቀቁ ወደ ሚዲያው በመደበኛው ሚዲያም በማህበራዊ ሚዲያም የሚለቀቁ አጀንዳዎች ጽንፍና ጽንፍ የረገጠ የኤሊት የፖለቲካ አራም በሃይማኖትም በብሔርም ያለ አክራሪነት ይሄንን ተገንዝቦ አስፈላጊ እርምጃ መውሰድ የማይችል በመንግስትም በኩል እኛንም ጨምሮ ያንዳንዱ ሲቲዝን ሪስፖንሲብሊ አክት አለማድረግ ስለዚህ ዶሜስቲካሊ በአገር ውስጥ አንካራ የሆነ
بعلم أكف دبلوماسيوم تانكار رايهونا قمنا قصتها ينوروال نام إثيوبيا بوجالاتن بيرهي تقماني مياسك برنا تسنو فتاري دبلوماسي دينورات تانكارا يوست اندنت مفترن دي ميقبام يوچ قده انستيتو تمرا مارو چواس گنزبوال يشاري عنمره تكتلو لبزوج برهانيني فنتك أهلهم يهاجرات شنك فلوج أدماسون ياسفاو لبروجكت فاينانسين لتلياو اندستري قبعاتو جنا يشاكت قوش جيجي ميول حلالي هون فاينانس يو جنك دول لمدقف يكادم جناتي فاينانسين قاقل قلوت بهار ما دول مينوري توبياويان الناتو لدي توبياويان لبيت قمباتا ويم جيجي ميهون يمرابحان مره مسارات يدرقة يفاينانس قاقل قلوت የተለያዩ የወዲያ መርህን መሰረት ያደረጉ የተቀማጭ ሂሳቦችና እስከ 99% ትርፍም ያጋሩ የሙዳራባ የኢንቨስትመንት ሂሳቦች ከ1880 በላይ በሚሆኑ ቅርንጫፎቻችን በኩል ያገኛሉ። በተጨማሪም ዘመናዊና ፈጣን የዲጂታል ባንኪንግ አማራጮችን ከሲቢኢ ኑር ሲቢኢ ኑር የተሟላ ከወለድ ነጻ የባንክ አገልግሎት ረመዳን ሙባረክ የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፍላችሁ የሰዓቱ ዜና አሁንም እንደቀጠለ ነው። የታላቁ ህዳሴ ግድብ አሁን ላይ 91% ደርሷል። ይሁን እንጂ የግድቡ መሰረተ ድንጋይ ከተጣለበት ለጀምሮ እስካሁን እጅግ ታሪካዊ ቀናቶችን አሳልፏል። ሪፖርተራችን ቶማስ ኃይሉ የግድቡን አጠቃላይ የግንባታ ሂደት እንዲያስቃኘናል። መጋቢት 24 2003 ዓመተ ምህረት የታላቁ ህዳሴ የኃይል ማመንጫ ግድብ የመሰረት ድንጋይ ጣለበት ለት ነው። ይህን ታሪካዊ ለት ወይንም ደግሞ ክስተት አሁን ላይ 12 ዓመት ሆኖ እንደማለት ነው። ይህን ታሪካዊ ለት ተከትሎ ታዲያ በተሰሩ የግድቡ ግንባታ ስራዎች ግንቦት 2005 ዓመተ ምህረት የአባይ ወንዝ አቅጣጫ ተቀየረ። ይህም ታሪካዊ ክስተት ነበር። በአጠቃላይ ሌላኛው በግድቡ የግንባታ ሂደት ውስጥ የግድቡ የውሃ ሙሌት በተለያዩ ጊዜያት ተካሂዷል። በዚህም በሐምሌ 2012 ዓመተ ምህረት የመጀመሪያው ዙር የውሃ ሙሌት የተካሄደ ሲሆን የግድቡ የመካከለኛው ክፍል 560 ሜትር ደርሶ ነበር። በተመሳሳይም በነሐሴ 2013 ዓመተ ምህረት የሁለተኛው የግድቡ የውሃ ሙሌት ተካሂዷል። በወቅቱ የግድቡ ከፍታ ከባህር ጠለል በላይ 575 ሜትር ደርሶ ነበር። የግድቡ 3ኛው የውሃ ሙሌት ደግሞ በነሐሴ 2014 ዓመተ ምህረት የተካሄደ ሲሆን 25 ሜትር ከፍታን ጨምሮ ከባህር ጠለል በላይ 600 ሜትር ደርሷል። ሶስቱም ዙሮች የውሃ ሙሌት ሲካሄድ የግድቡ ግራና ቀኝ ግንባታ በአማካኝ 11 ሜትር ከፍታ ጭማሪ አለው። ግድቡ ሲጠናቀቅ 625 ሜትር ከፍታ የሚኖረው ይሆናል። ግድቡ በየካቲት 2013 ዓመተ ምህረት ደግሞ በዩኒት 10 ተርባይን 270 ሜጋዋት የኤሌክትሪክ ኃይልን በማመንጨት ስራ ጀምሯል። በነሐሴ በተመሳሳይ ደግሞ በነሐሴ 2014 ዓመተ ምህረት ደግሞ በዩኒት 9 ተርባይን 270 ሜጋዋት ኤሌክትሪክ ኃይልን ማመንጨት ተችሏል ማለት ነው። አሁን ላይ የታላቁ የኢትዮጵያ ህዳሴ ግድብ በሁለቱ ዩኒቶች ብቻ የሚያመነጨው የኤሌክትሪክ ኃይል ከጊቤ 3 በመቀጠል እንደ ሀገር ሁለተኛው የኤሌክትሪክ ኃይል ማመንጫ ያድርጓል እንደማለት ነው። የግድቡን እድገት እንመለከተም አሁን ላይ 91% የደረሰ ሲሆን በ2016 ዓ.ም ደግሞ ሙሉ ለሙሉ እንደሚጠናቀቅ በቅር ተቀምጧል። በዚህም ግድቡ ሲጠናቀቅ 74 ቢሊዮን ሜትር ኪዩብ ውሃ የሚያዝ አቅም ያለው ሲሆን የጣናን ሐይቅ ከሁለት ጥፍ በላይ መሆኑ ነው። የግድቡ ውሃ 240 ኪሎ ሜትር ወደ ኋላ ይተኛል። ከግድቡ ግንባታ በአጠቃላይ የ2015 ዓመተ ምህረትን ሳይጨምር 163 ቢሊዮን ብር በላይ ወጪ ሆኗል። ሀገራዊ ለውጡን ተከትሎ ተግባራዊ የተደረገው ሀገር በቀል የኢኮኖሚ ማሻሻያ የኢትዮጵያ ኢኮኖሚ ያጋጠሙ ያሉ ፈተናዎችን እንዲቋቋም ማስቻሉ ተገልጿል። ማሻሻያው የግሉ ዘርፍ በኢኮኖሚ ውስጥ ያለውን ተሳትፎ ለማሳደግና የቢዝነስ አመቺነትን ለማሻሻል ጉልህ ሚና መጫወቱም ተገልጿል። ወይን ሸደጀኒ
ባለፉት 5 አመታት በተከናወኑ የኢኮኖሚ ማሻሻያ ስራዎች የሀገር በቀል የኢኮኖሚ ማሻሻያ ትልቁን ድርሻ ይዟል። የሀገር በቀል የኢኮኖሚ ማሻሻያ የኢትዮጵያ ኢኮኖሚን ከሀገራዊ ለውጡ በፊት የነበሩትን ችግሮች በመፍታት የእድገቱን ዘላቂነት ለማረጋገጥ የተተገበረ ነው። የግሉን ዘርፍ በኢኮኖሚ ውስጥ ያለውን ተሳትፎ ለማሳደግና የሀገሪቱን የቢዝነስ አመቺነት ለማሻሻል የተሰሩ ስራዎች በማሻሻያው ከተተገበሩ ውጤታማ ተግባራት የሚጠቀሱ ናቸው። መሰረተ ልማት ግንባታ ያገልግሎት ዘርፉ ላይ የነበሩት ወደ ግል ዘርፉ በተወሰነ መልኩ እንዲዞር የተደረገበት ሂደት ትልቅ የሚባል ነው። አገሪቱም ደግሞ በአጠቃላይ በአለም ደረጃ ስራ ለመስራት ወይም ቢዝነስ ለመስራት ካላት አመቺነትና ቀላልነት በጣም ዝቅተኛ ደረጃ ላይ ስለነበረች እሱንም ለማሻሻል የተወሰዱት የፖሊሲ አቅጣጫዎች በጣም አበረታች ነበሩ። የሰሜኑ ጦርነትና ኮቪድ ወረርሽኝ በሀገር በቀል ኢኮኖሚው ማሻሻያ ላይ ትልቅ ተግዳሮት የፈጠሩ ነበሩ። ከአቅም በላይ ሆነው የትልቁ የኮቪድ-19 ወረርሽኝ ሲመጣ ኦልሞስት የዓለምን ኢኮኖሚ ቀጥ ስላረገው ይሄም ደግሞ ሀገር ላይ ትልቅ ተጽዕኖ አሳድሯል። ለዚህ ደግሞ መንግስት የተለያዩ የድጎማና የመሳሰሉ ሰፖርቶችን ሲያመጣ ከታሰበው ኢኮኖሚክ ማሻሻያ ውጪ ነው። ሌላው ደግሞ በሀገር ውስጥ የተፈጠረው ግጭት ነው። በተለይ በሰሜኑ አካባቢ የተፈጠረው ግጭት መንግስት የወሰደው የመፍትሄ እርምጃዎችም ኢኮኖሚው የገጠሙትን ፈተናዎች ተቋቁሞ እንዲያልፍ ያስቻሉ መሆናቸውንም የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ተናግሯል። እነዚህ ችግሮች ባኖሩ ኖሮ ስኬት ይሄድ ነበር የሚለውን መገመት ነው አንዱ ፈተናው እንደተከባድ እንደሆነ የሚያሳይሽ። ኮቪድ ባይኖር ዓለም አቀፍ ቀውስ ባይፈጠር ኖሮ ሉካውሊ ራሻ የዩክሬን ጦርነት የፈጠረውን የዋጋ መናር አሰበ ሀገር ውስጥ ደግሞ የጦርነት ሁኔታ ባይፈጠር ኖሮ በእነዚህ ችግሮች ውስጥ እንዲህ የቆየው ኢኮኖሚ እስከምን ድረስ ይሄድ ነበር የሚለው ባይት ነው። ስለዚህ በጣም ከባድ በጣም ከባድ በነገራችን ላይ እንደ ስላለፍ ነው ሰው አይገነዘበውም እንጂ በዚህ ጊዜ ውስጥ ኢኮኖሚው ተረጋግቶ ችግሩን ተቋቁሞ እንዲያልፍ ለማድረግ የተሰራው ስራ በጣም ከባድ ነው። ወደፊት ታሪክ በደንብ ያወጣዋል። እና ከባድ ከባድ ፈተና ነበር። እግዚአብሔር ይመስገን አልፈነዋል። ከአንደኛው ሀገር በቀል የኢኮኖሚ ማሻሻያ ልምድ በመውሰድ ሁለተኛው ምዕራፍ እየተዘጋጀ መሆኑንም ሚኒስትር ዴኤታው ገልጸዋል። ሰፋ ያሉ የሪፎርም ሀሳቦችን ይዞ የመጣ ነው። ባለፉት 3 አመታት ያየናቸውን ችግሮችም እንዴት ይቀርፋልን የሚለውን በዝርዝር ያያል። ሁለተኛው አይ ቲንክ ይሄንን ኢኮኖሚ የሚያስፈነጥር ስራ መንሰራበት ነው የሚሆነው። የተረጋጋ የፖለቲካ ሁኔታ ተፈጥሮ ያሰብነውን ጠንካራ መካከለኛ ኢኮኖሚ ያላት ሀገር መሆን ህልም ልናሳካ የምንችልበትን ትልቅ መሰረት የምንጥልበት ስራ ነው። ሁለተኛው የሀገር በቀል ኢኮኖሚ ማሻሻያ በቅርቡ ተግባራዊ እንደሚደረግና ለአራት አመታት እንደሚቆይ ታውቋል። በጣና ሐይቅ በታላቁ ህዳሴ ግድብና በሌሎችም የውሃ አካላት ላይ የሚስተዋሉ የደህንነት ስጋቶችን በመቅረፍ ዘላቂ የውሃ ሀብት ጥበቃ ለመተግበር መረባረብ እንደሚገባ ተገልጿል። የአባይ ቤዚን አስተዳደር ጽህፈት ቤት በጣናና በታላቁ ህዳሴ ግድብ ደህንነት ላይ የተደቀኑ ስጋቶችን መከላከል ላይ ያተኮረ የምክክር መድረክም አካሂዷል። ይህን ዋጋቸው አቶ አህመድ ታደለም በአባይ ተፋሰስ አስተዳደር ጽህፈት ቤት የአካባቢ ጥበቃ ባለሙያ ናቸው። የአባይ ተፋሰስ ጣናን ጨምሮ ታላቁ የህዳሴ ግድብን ያካተተ ከሀገሪቱ የገጸ ምድር የውሃ ሀብት ከ45% በላይ የሚሆነው የሚገኝበት አካባቢ ስለመሆኑ ይናገራሉ። በተፋሰሱ በተለይ በጣና ሐይቅ ላይ የተከሰተው የእንቦጭ አረም ከሐይቁ አልፎ በአባይ ወንዝ ብሎም በታላቁ ህዳሴ ግድብ ላይም ስጋት እየሆኑ ስለመምጣቱም ያነሳሉ። ወራሪ አረም ወይም እንቦጭ የሚባለው ዋናው ችግር ሆኖ በውሃ አካሉ ላይ ይታያል። በውሃ አካሉ ላይ ብቻ ሳይሆን የሚወጣው አረምም በአቅራቢያ መሬቶች ላይ ሌላ ተጽዕኖ እየፈጠረ ነው። እንግዲህ በጥናቱ እንደተመላከተው እንግዲህ ጥረቶች በተለያየ መልኩ በተለያዩ አካላት ይደረጋሉ። የጥናቶች ውጤት ግን በሚጠበቀው ልክ እየሄደ አይደለም። ይህ የሆነበት ምክንያት ምንድን ነው? አንደኛ ይህን ጥረት የሚያደርጉ አካላት መቀናጀት አለባቸው። መቀናጀት ስንል በእውቀት፣ በስትራቴጂ፣ በገንዘብ፣ በቴክኖሎጂ መደራጀት አለባቸው። ኢቨን ኢፍ መንግስት ጉዳዬ ነው፣ ሪሶርሱ የኔ ነው፣ ቦታው የልማት ኮሪደር ነው ብሎ በሚፈለገው ልክ አቴንሽን ሊሰጠው ይገባል።
የአባይ ቤዚን አስተዳደር ጽፈት ቤት ያዘጋጀው በጣና ሐይቅና በታላቁ ዳሴ ግድብ ደህንነት ላይ የተደቀኑ ስጋቶችን መከላከል ላይ ያተኮረ የምክክር መድረክ በባህር ዳር ተካሂዷል። የአባይ ተፋሰስ አስተዳደር ጽፈት ቤት ኃላፊ አቶ የወንዶስን መንግስቱ የአባይ ተፋሰስ ተደፋታማ የሚበዛበት አካባቢ በመሆኑ ለአፈር መሸርሸር ተጋላጭ አድርጎታል ብለዋል። ይህን ችግር ለመቅረፍም በገባር ወንዞች አካባቢ ዘላቂ የሆነ የተፈጥሮ ሀብት ጥበቃ ስራን በስፋት በመተግበር ወደ አባይ ግድብ ሊገባ የሚችል እንደለል መቆጣጠር ያስፈልጋልም ብለዋል። ረብና መገጭ ወደ ጣና ደለል ይዘው የሚገቡ ናቸው። አርጆ ደዴሳና ፊንጫ ደግሞ ወደ ቀጥታ ወደ ህዳሴው ግድብ ቅርብ ስለሆኑ ደለል ይዘው የሚሄዱ ናቸውና ይሄን አካባቢ ያለውን ስነ ምህዳር መልሶ እንዲያገግም ለማድረግ የተፈጥሮ ሀብት ስራዎች እየተሰሩ ነው ያለው። በቀጣይም በስፋት ይሰራል። የዛሬውን ፕሮጀክት ተደማሪ አቅም የሚፈጥር ነው። በተለይ ደግሞ በቅርብ ወደ ውሃ አካላቱ በፈርዞን አካባቢ አሁን ጣናና ህዳሴ ላይኛው ተፋሰስ ላይ ነው እየሰራን ያለ ነው፣ ግን ከፍተኛ ደለል እየገባ ያለው እዛው በፈርዞኑ አካባቢ ነው። ስለዚህ እሱ ነው አሁን ጥናቱም የሚያሳየውና በቀጣይ ይሄ አፐርካችን መንቱ ላይ ላይኛው ተፋሰስ ላይ የምንሰራውን ስራ ወደ ታች ማውረደን እያሰፋ ነው። የውሃና ኢነርጂ ሚኒስቴር ዴታ ዶክተር አብርሃ ዱኛ በበኩላቸው ጣና ሐይቅን ከምቦጭና ከደለል መከላከል የታላቁ ህዳሴ ግድብን ደህንነት ማስጠበቅ ነው ብለዋል። በጣና አካባቢ የምንሰራቸው ተፋሰሶች በሙሉ በዚህ ጣና አካባቢ ላይ የምንሰራ ነው ተብሎ ተወስኖ የሚቀሩ አይደሉም። በአጠቃላይ ህዳሴ ግድብ ላይ ያላቸውን ኢምፓክት ለመቀነስ ነው። በደለልም በሌሎችም ነገሮች ላይ መቀነስ ስራ የሚሰራ ነው እና ይህን ታርጌት ያደረገ ነው። ጥናቶች አሉ ነው። ስለዚህ አሁን ባለው ሁኔታ የግድቡ ህይወት 270 ዓመት ሊቆይ ይችላል ይላል። አሁን ባለው ግን እስከ 300 በላይ ማቆየት የሚቻል 400 ዓመት ሙሉ ማቆየት የሚቻልበት ሁኔታ ግን አሁን በጀችን ላይ ነው ያለው። ስለዚህ እነዚህ ዛሬ የቀረቡትን ስራዎች ከሰራን መሰረት ናቸው። ጣና ደግሞ ለዛ መሰረቱ ነው ብለን ነው የምንወስደው። በውሃ አጠቃቀም ችግር ምክንያት በአንድ በኩል በውሃ እጦት የሚሰቃዩ በሌላ በኩል በጎርፍ የሚጎዱ ዜጎችን ይዘናል ያሉት ሚኒስትር ዴታው ያለውን የውሃ ሀብት የዜጎችን ህይወት ሊቀይር በሚችል መልኩ መጠቀም ላይ ገና ብዙ መስራት ይጠበቃል ሲሉም ተናግረዋል። ለኢቲቪ ይህነው ዋጋቸው ከባህር ዳር። በጉባ ፀሐይ አትጠልቅም። ከፊሉ በቀን ከፊሉ ደግሞ እንዲህ በሌሊት በትጋት ሀገር ለመገንባት ይጥራል። 24/7 ነው የሚሰራው። ቀንም ይሰራል፣ ማታም ይሰራል። እና እዚህ እንግዲህ ያው በፒክ ጊዜ እስከ 11000 ሰራተኞች ድረስ ሲሰሩበት የነበረ ነው እና አሁን እስከ 7000 ሰራተኛ ድረስ ነው ያለው። በየ 15 ቀን ሽፍት አለ። 15 ቀን የቀን ሰራለን፣ 15 ቀን ደግሞ የማታን ሰራለን። ይሄ ያው የስራው ሂደት ነው። ምክንያቱም ስራው 24 ሰዓት ነው። አሁን እዚህ ቀረጻ እያደረኩ ባለውበት ሰዓት ምሽቱ 5 ሰዓት ነው። ግን በዚህ ሰዓት እንደምትመለከቷቸው የቀን ያህል ትኩረትና በጣም በወኔ ስራቸውን እያከናወኑ ያሉ በርካታ የግድቡን ሰራተኞች እንመለከታለን። ሁሉም ሰው መጥቶ ሲያየው የሚያለቅስለት ውስጡ የሚኮረኮር ፕሮጀክት ነው እና ብዙ ዋጋ ተከፍሏል፣ ብዙ ህይወት ተከፍሏል፣ ብዙ ተደክሟል፣ ተወጥቶ ተወርዷል። ይሄ ግድብ በየቀኑ ተኝተሽ ትትነሽ ለውጥ ታገኝበታለች። ትልቅ በየዕለቱ ትልቅ ለውጥና ትልቅ ነገር ስለምናይ እኛ በጣም እጅግ ደስተኛ ነው። አሁን ደግሞ የሰዓቱን አበይት ጉዳዮች እናስታውሳችሁ። የታላቁ ህዳሴ ግድብ አሁን ላይ 91 በመቶ ደርሷል። የመሰረተ ድንጋይ የተቀመጠበት 12ኛ ዓመትም ነገ ይሞላዋል። የኢትዮጵያ የዲፕሎማሲ ጉዞ ፈተናዎች ቢገጥሙትም በፐብሊክና በዲያስፖራው በኩል ስኬቶች መመዝገባቸውን ተመራማሪዎች ተናገሩ። ከውጭ በወንጀል በመከሰስ የመጀመሪያው የአሜሪካ ፕሬዝዳንት የሆኑት ዶናልድ ትራምፕ ጉዳይ በመጪው ማክሰኞ በኒውዮርክ ፍርድ ቤት መታየት ይጀምራል ተባለ።
ሀገራዊ ለውጡን ተከትሎ የሲቪል ማህበረሰብ ድርጅቶች ያደረጉት ያለው እንቅስቃሴ የተሻለ መሆኑን የደቡብ ምዕራብ ክልል ርዕሰ መስተዳደር ነጋሽ ዋጌሾ ተናገሩ። ሰባተኛው የሲቪል ማህበረሰብ ድርጅቶች ጉባኤ በቦንጋ ከተማ የተካሄደ ሲሆን የደቡብ ምዕራብ ክልል ርዕሰ መስተዳደር ነጋሽ ዋጌሾ ሪፎርም ከተደረገባቸው ዘርፎች አንዱ የሲቪል ማህበረሰብ ድርጅቶች መሆኑን አንስተዋል። ለሀገሪቱ ዲሞክራሲና ፖለቲካዊ እድገት የሚረዱ የሽግግር ፍትህና ሀገራዊ የምክክር ኮሚሽን ወደ ተግባር መግባታቸውን ያነሱት ደግሞ የፍትህ ሚኒስትሩ ዴኤታው አለማንተ አግደው ናቸው። ለትርፍ ያልተቋቋመው የሲቪል ማህበረሰብ ድርጅቶች ለሁለንተናዊ ሀገራዊ እድገት ድርሻቸው የላቀ መሆኑንም ጠቅሰዋል። ኢትዮጵያን ወደ ብልጽግና ጎዳና ለመውሰድ ባለፉት 5 ዓመታት በርካታ የሪፎርም ስራዎች መከናወናቸውንም የኢፌድሪ የሲቪል ማህበረሰብ ድርጅቶች ባለስልጣን ዋና ዳይሬክተር አቶ ጅማ ዲልቦ ተናግረዋል። የመማሪያ መጽሐፍት አለመሟላት በአዲሱ ስርዓተ ትምህርት ትግበራ ላይ ችግር እንደሆነባቸው የስልጤ ዞን አንደኛ ደረጃ ተማሪዎች ተናግረዋል። የደቡብ ክልል የትምህርት ቢሮ በበኩሉ የመጽሐፍት እጥረቱን ለመፍታት የተለያዩ የመፍትሄ አማራጮችን እየተገበረ ስለመሆኑ ምላሽ ሰጥቷል። ማህሪ አለሙ። በስልጤ ዞን ሁልባረግ ወረዳ በኬራቲ አንደኛ ደረጃ ሙሉ ሳይክል ትምህርት ቤት ኢቲቪ ባካሄደው ቅኝት የአዲሱ የስርዓተ ትምህርት ትግበራ የመጽሐፍት እጥረት መኖሩን ተማሪዎች ተናግረዋል። መጽሐፍ ብኖር መጽሐፍ እንደፈለግን እኛ ደግሞ ብዙ ኖቶችን እናነብ ነበር። በዛ ላይ ደግሞ የመጽሐፍ እጥረት አለ። መጀመሪያ መጽሐፍ ስለነበረ በቃ የተሰጠክን የቤት ስራ ምናምን እያነበብክ ነው ትሰራለ። አሁን ግን መጽሐፍም የለም፣ በቃ ይከብዳል ትምህርቱ። መጽሐፍ ደግሞ የደረሰው ከሰከንድ ሴሚስቴር እና ፈረስት ሴሚስቴር ላስት አካባቢ ነው የደረሰው። ያ የደረሰው መጽሐፍ ያው ሙሉ ለሙሉ ሳይሆን ለመምህር አንድ ደርሶ ከዛ በኋላ ለተማሪ ለ10 ለ8 እንደዛ ለ3 ለ5 እንደዛ ነው የደረሰው። ያን ደግሞ እንዴትም አድርጎ ቀርፈው እንትን ቢሉ አሪፍ ነው። የትምህርት ቤቱ መምህርት የሆኑት መድኃኒት ክፍሌ የተማሪዎቹ የመማሪያ መጽሐፍት አለመሟላት በተማሪዎች ውጤት ላይ አሉታዊ ተጽዕኖ ከማሳደሩን ባሻገር መጽሐፍቱን በተያዘለት ጊዜ ለማጠናቀቅም አስቸጋሪ ይሆንብናል ይላሉ። በተደረገው በመጽሐፍ ትምህርታ ላይ አሁን ፖሊሲም ተቀይሯል። በፖሊሲ አቀያየሩ ላይ መጽሐፉ አልደረሰም። እስካሁን መጽሐፉ ባልደረሰበት ነው ተማሪ እየተማረ አለ። ያ ማለት ፖሊሲ ከመቀየሩ በፊት መጽሐፍ መዘጋጀት ነበረበት። አሁን እንደ ማትስ አሁን ገና ዩኒስሪ ራሱ አልገባንም። ለምን ካልኩሌሽን እየሰረን ጥያቄ እየጻፍን ነው እየናል። ይሄ ማለት መጽሐፉ አያልቅም። ለምን መጽሐፍ አልደረሰም አልመጠም እስካሁን። የትምህርት ቤቱ ርዕሰ መምህር ሁሴን ይብሩ በበኩላቸው የስርዓተ ትምህርቱ መቀየር ጥሩ ቢሆንም የመጽሐፍት እጥረት መኖሩን ያነሳሉ። ስርዓተ ትምህርቱ መቀየሩ ለተማሪ ውጤትም እንደ ሀገራችንም በጣም ጥሩ ውጤት ያመጣል ብለን እንጠብቃለን። ግን ግብአት ላይ ስንሄድ ግን የመጽሐፍት እጥረቶች አሉ። እነሱ ፈጥነው ቢማሉ ለምሳሌ አሁን ከአንደኛ እስከ ስድስተኛ ያሉት አካባቢ የአካባቢ ቋንቋ ስለሆነ እሱም እጥረት አለ። 7ና 8ም እጥረት አለ። መጽሐፍ ግን በቅርቡ አዳዲስ መጽሐፎች የገቡልን ነው ያሉት። በእነሱ ምክንያት እየተጠቀምን ነው ያለ ነው። የመጽሐፍ ተማሪ ጥምርታ አንድ መጽሐፍት ለአንድ ተማሪ የሚል ቢሆንም የባጀት እጥረት ይህን እንዳናሳካ ችግር ሆኖብናል ይላሉ የደቡብ ክልል ትምህርት ቢሮ ኃላፊ ዶክተር ዴላሞ ቶሬ። ከመጽሐፍ አቅርቦት አንጻር ያው ትልቁ ችግር የነበረው የባጀት እጥረት ነው። መጽሐፉ ስታንዳርዱ የትምህርት ስታንዳርድ የሚለው ሁላቸውም እንደምታውቁት አንድ መጽሐፍ ለአንድ ተማሪ ነው የሚለው ሰው። በዚህ ደረጃ ላይ መጽሐፍ ለማሳተም በክልላችን ወደ 4.62 ቢሊዮን ይጠይቃል። ጉዳዩ በክልል ደረጃ የማይሸፈን በመሆኑ በፌዴራል መንግስትም በኩል ድጋፍ እንዲደረግ ሁሉም ክልሎች እኛም አቅርበናል። የመጽሐፍት እጥረቱ እስኪፈታ ግን የተለያዩ አማራጮችን እየተጠቀም ስርዓተ ትምህርቱን በመተግበር ላይ እንገኛለንም ብለዋል ኃላፊው። አዲሱ ስርዓተ ትምህርት በመጽሐፍ እና በባጀት እጥረት ምክንያት ሳንተገብር 3ና 4 ዓመቱ ሊያልቅ ነው እና በተቻለ መጠን ከነ ችግሩም ቢሆን ስርዓተ ትምህርቱ በሙሉ ትግበራ መተግበር አለበት። ባጀት ቅድም የጠቀስ ነው በሶፍት ኮፒ መምህራን እንደርሷቸው በዛ በተቻለ መጠን በዚህ መልኩ እንዲማሩ የማድረግ አቅጣጫ አስቀምጠን ሄድንበታል። ለምን አዲሱ ስርዓተ ትምህርት ግብረ ገብ አገር በቀል እውቀትና ቴክኖሎጂዎችን መሰረት ያደረጉ አዳዲስ የትምህርት አይነቶች የተካተቱበት መሆኑ ይታወቃል። በተለያዩ የሙያ መስኮች የሰለጠኑ ከ1000 በላይ ስደተኞችና ከስደት ተመላሾች ተመርቀዋል። ተመራቂዎቹ በአዲስ አበባ በሚገኙ 8 የቴክኒክና ሙያ ማዕከላት ለ6 ወራት በተለያዩ የሙያ መስኮች የሰለጠኑ ናቸው። የኢዜአን ዘገባ ዘአማኑኤል መንግስቱ ያቀርበዋል።
በአዲስ አበባ በሚገኙ 8 የሙያና ቴክኒክ ማዕከላት ለ6 ወራት በተለያዩ ሙያ መስኮች የሰለጠኑ 1136 ስደተኞችና ከስደት ተመላሾች ተመርቀዋል። ለምረቃ የበቁት ሰልጣኞች ከስደት ተመላሾች ኢትዮጵያውያንና በኢትዮጵያ ተጥለው የሚገኙ የተለያዩ ሀገራት ዜጎች ናቸው። በምረቃ መርሃ ግብሩ ላይ የተገኙት የአዲስ አበባ ቴክኒክና ሙያ ስልጠና ቢሮ ኃላፊ ወይዘሮ ሀምቢሳ ሲራጅ ኢትዮጵያ የተለያዩ ችግሮች ቢኖርባትም ስደተኞችን ተቀብላ በማስተናገድ ግልጽ ፖሊሲ አውጥታ እየሰራች መሆኑን ገልጸዋል። ኢትዮጵያ የራሷ ፈተናዎች ቢኖሯትም ስደተኞቿን የመቀበል ስደተኞቿን የትምህርት፣ የጤና፣ የሰላምና ሌሎች መሰረታዊ የህዝብ አገልግሎቶችን ተደራሽነት የማስፋት ግልጽ ፖሊሲ ያላት አገልግሎት። የአዲስ አበባ ቴክኒክና ሙያ ትምህርት ስልጠና 14 ኮሌጆች ሌሎች ወጣቶችንም በማስልጠን ላይ መሆኑንም ወይዘሮ አምቢሳ ገልጸዋል። የቴክኒክና ሙያ ትምህርት ስልጠና ቢሮ በ14 የቴክኒክና ሙያ ማሰልጠኛ ኮሌጆች በ124 የሙያ አይነቶች ስልጠና በመስጠት የከተማችንን ማህበረሰብ የሙያ ባለቤት ለማድረግ የኢኮኖሚ ተጠቃሚ እያደረገ የሚገኝ ሲሆን ከስደት ተመላሽ ስደተኛ ስደተኞች እንደ ማንኛውም ዜጋ ማሰልጠኛ ኮሌጆችን ገብቶ የሙያ ስልጠና እንዲያገኙ በማድረግ የኢኮኖሚ ተጠቃሚ እንዲሆኑ ባጀት መድባ እየሰራች ያለች ከተማ ናት። ተመራቂዎቹ በቆይታቸው ከራሳቸው አልፎ ሌሎችም ሊጠቅም የሚችል የሙያ ክህሎት ማግኘታቸውን ተናግረዋል። በተለያዩ መስኮች ሰልጥነው ብቁ መሆን እንዲችሉ በኢትዮጵያ መንግስት ለተደረገላቸው መልካም ተግባር ሁሉ ምስጋና ማቅረበዋል። ስደተኛ ካምፕ ላይ ነበርኩት በመጀመሪያ። ያው ከካምፕ በፕሮሰስ ጉዳይ ወደዚህ ወደ አዲስ አበባ ነው የመጣሁት። ያው በሱ በፕሮሰስ ልውስጥ ላይ ሆኜ ነው የእንት ምርት የወሰድኩት የቀሰምኩት። በጣም አመሰግን ፈልጋለሁ። የሰለጠንኩበት ሙያ ደግሞ ሜታሎርክ ነበር። ከዚህ ፊት ያው ሙያውም ነበርኝ፣ ግን ሰርቲፊኬቱ ስለሚያስፈልገኝ የግዳውን ደግሞ ለሰርቲፊኬቱ ብዬ ለዛ ምክንያት ነው የገባ። ከዚህ በኋላ ደግሞ እግዚአብሔር ይመስገን ያው ከሞላ ጎደል ሰርቲፊኬቱን ከያዝከው ከማንኛውም ቦታ ላይ ተወዳድረን ለመቀጠር ለመስራትም እድል ይኖራል። እኔ የዚህን ኦፖርቹኒቲ ያገኘሁት ግራጁዌት አድርጌ ከሀገር ወጥቼ ነበረ። ከዛ ስመለስ ነው ይህንን ኦፖርቹኒቲ ያገኘሁት። እኛ የሰለጠነው በሌዘር ዲፓርትመንት ነው፣ የጉድስ ኤንድ ሹዝ ቦርሳ ምናምን በመስራት ነው። የስልጠናውን በጀት በመንግስትና በጀርመን ተራድኦ ልማት ድርጅት ድጋፍ የተከናወነ ስለመሆኑም ተጠቅሷል። በከተማ ምግብ ዋስትናና የኑሮ ማሻሻያ ሴፍቲኔት መርሃ ግብር በዝቅተኛ የኑሮ ደረጃ የሚገኙ ነዋሪዎች ተጠቃሚ እንዲሆኑ የማድረግ ስራ እያከናወነ መሆኑን የቢሾፍቱ ከተማ አስተዳደር ገልጿል። በመርሃ ግብሩም ከ3000 በላይ የሚሆኑ የከተማዋ ነዋሪዎች ተጠቃሚ መሆናቸውን የቢሾፍቱ ከተማ ከንቲባ አለማየሁ አሰፋ ተናግረዋል። የሴፍቲኔት ተሳታፊዎችም በመርሃ ግብሩ በመሳተፋቸው የቁጠባ ባህላቸው የዳበረ መምጣቱንና ኑሯቸው እየተለወጠ መሆኑንም ተናግረዋል። በቀጣይም 10000 የሚሆኑ ነዋሪዎችን በሴፍቲኔት መርሃ ግብር ለማሳተፍ እንደሚሰራ መገለጹን ይድነቃቸው ሰማው ዘግበዋል። በመጨረሻም የውጭ ዜና